በስመ አብ እንበል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰራዊት ጌታ ቅዱስና ዘላለማዊ ይሁን የአባቶቻችን አምላክ እግዚአብሔር ሆይ ያለፈ ጊዜያችንን በሰላም በሕይወት ስላስፈጸምከን በዘመን በጊዜ በሰዓት ላይ ዛሬን ተጨማሪ አድርገህ ስለሰጠህን እንደ በደላችን ስላላጠፋህን በምሕረት እጆችህ ስለተሸከምከን በፍቅርህ ወደ መቅደስህ ስላገባህን ክብር ሁሉ ላንተ ይሁን። አምላክ ሆይ ሰው መሳሪያ ነውና አሁንም ለልጆችህ የሚረባ ነገር ያለህ አንተ ስለሆንክ በልቡናቸው የሚገባ አንተ የምትከብርበት አንተ የምትመሰገንበትን ቃልህን ሳይከለከል ከዙፋንህ እንድትሰድልን ያንተ ቅዱስ ፈቃድ ይሁንልን። የተከበሩ አባታችን ቄሰ ገበዝ አለባቸው ሊቀ ልሳናት ቸርነት መዘምራን፣ የተወደዳችሁ የልዑል እግዚአብሔር ልጆች፣ የወላዲተ አምላክ እመቤታችን የድንግል ማርያም ወዳጆች፣ እንደምን ሰነበታችሁ? እንደምን አላችሁ? ከዚህ ያደረሰን አምላካችን እግዚአብሔር የተመሰገነ ይሁን። ቅድም ሲባል እንደነበረው በዚህ የአጽዋማት ወቅት እያንዳንዳችሁ ሰንበታት የየራሳቸው ስያሜዎች አሏቸው፣ ዜማ አላቸው፣ ቀለም አላቸው። እነዚህን ስያሜዎች ያገኙት ከኢትዮጵያዊው ሊቅ ከአባታችን ከቅዱስ ያሬድ ነው። በዚህ መሰረት የዛሬው ዕለት ቅድስት ይባላል። በመጀመሪያ ደረጃ በባህሪው ቅዱስ የሆነ የሚተካከለው የሌለ ተሰጥቶት ሳይሆን የባህሪ ገንዘቡ ቅድስና የሆነለት እግዚአብሔር የሚዘከርለት ቀን ነው። ቅድስና የባህሪ ገንዘቡ የሆነ እግዚአብሔር ብቻ የኔ ነው የሚለው፣ ሌላው የተሰጠው ነው፣ ከእግዚአብሔር ያገኘሁት ነው፣ እግዚአብሔር የሰጠኝ ነው ብሎ ከእግዚአብሔርን የሚያመሰግንበት ሲሆን፣ የእግዚአብሔር ቅድስና ግን የራሱ ነው። የኔ የሚለው ቅድስና ያለው እግዚአብሔር ብቻ ነው። አምላካችን እግዚአብሔር ከስሞቹ አንዱ ቅዱስ ይባላል። ቅድስና ለእግዚአብሔር የባህሪውን መገለጫ ነው። እግዚአብሔር የባህሪ መገለጫዎች አሉት። እንደ ፍቅር ያለ፣ እንደ ሁሉን ቻይነት ያለ፣ እንደ ምሉዕ በኩልነት ያለ፣ እነዚህን የመሳሰሉ የባህሪ መገለጫዎች አሉ። ከባህሪ መገለጫው አንዱ የእግዚአብሔር ቅድስና ነው። ቅዱስ ይባላል። በኦሪት ዘጸአት ምዕራፍ 15 ቁጥር 11 ላይ እንዲህ ይላል፣ አቤቱ በአማልክት መካከል እንዳንተ ያለ ማን ነው? በአማልክት መካከል እንዳንተ ያለ ማን ነው? በምስጋና የተፈራ ድንቅ የምታደርግ በቅድስና የተከበረ እንዳንተ ያለስ ማን ነው ይላል። የሚተካከልህ የለም። አለቆች ይኖራሉ፣ ስልጣናት አሉ። ነገር ግን በጸጋ ያገኙት ነው፣ የወሰዱት ነው፣ የተሰጣቸው ነው። ከአንተ ጋር እኩል የሚሆን የሚተካከልህ የለም። እግዚአብሔር የበላይ ነው። ክብር ለእርሱ ይሆንለት። እግዚአብሔር የበላይ ነው። ስለዚህ ቅድስና ለአንተ የባህሪ ገንዘብህ ነው፣ ተወዳዳሪ የለህም ብሎ ነቢዩ ሙሴ የተናገረውን ነው አሁን ያየነው። በመጽሐፍ ቅዱስ እግዚአብሔር ይሄ ቅዱሱ እግዚአብሔር ሰዎችን ለስራ ሲለይ ደግሞ ይቀድሳቸዋል። ለስራ የሚለያቸው ሰዎች አሉ። በገድላቸው፣ በትሩፋታቸው፣ በአገልግሎታቸው እግዚአብሔር አምላክ ከባህሪ ቅድስናው ከፍሎ የሚሰጣቸው። እግዚአብሔር ቸር አምላክ ነው። እግዚአብሔር ሰጪ አምላክ ነው። ንፉግ አይደለም አምላካችን። ክብር ይሁንለት። አዎ ሰው ነው።
የኔ ብሎ የሚሰስት እግዚአብሔር የማይሰስት አምላክ ከዚህ ከባህሪው ከሆነው ቅድስና ደግሞ ለተማመኑበት ራሳቸው ለሰጡ ለአገልግሎቱ የሚፈልጋቸው ልጆቹን እግዚአብሔር አምላክ ይለያቸዋል፣ ይቀድሳቸዋል፣ ከክብሩ ያጋራቸዋል። እንዲህ የሚል እግዚአብሔር ቃል እናገኛለን በኦሪት በመጽሐፈ ምሳሌ ምዕራፍ 8 በኦሪት ዘጸአት ምዕራፍ 28 ቁጥር 40 ላይ ይህንን ሁሉ ወንድምህን አሮንን ከእርሱም ጋር ልጆቹን ታለብሳቸዋለህ፣ በክህነት እንዲያገለግሉኝ ትቀባቸዋለህ፣ ትክህናቸዋለህ፣ ትቀድሳቸዋለህ ይላል። ይሄ የመጀመሪያው። ከዚያ በኋላ ልክ እንደዚሁ የሚለያቸው ከዚያ በኋላ ለአገልግሎቱ የሚፈልጋቸው የተሰጡትን ከካህናቱ ሌላ ደግሞ በገርል በትሩፋት የከበሩትን አባቶችን ከቅድስናው ለይቶ ሰዎችን ደግሞ ለተለየ አገልግሎት ቅድስና ይሰጣቸዋል። እንዲሁ እግዚአብሔር ለሰዎች ብቻ ሳይሆን መካናትን፣ ቦታዎችን ይቀድሳል። ክብር ለእርሱ ይሆንለት። ከስፍራ ለይቶ ደግሞ ቦታን ይቀድሳል። አሁን ቤተ መቅደስ ስንመጣ ቤተ መቅደስ ያለውና መኖሪያችን አንድ አይደለም። እግዚአብሔር የቀደሰው ቦታ ነው። በኪራይ እንኳን አሁን የምናገለግልበት እኛ ከገባንበት ከዛሬ ከአራት ሰዓት ጀምሮ የተቀደሰ የሚሰሩ ስርዓቶች አሉ። እዚህ የእኛ እንዲሆኑ የምናደርጋቸው አሉ፣ የምንለውጣቸው አሉ። አዎ፣ መካን ይቀድሶ ለሰብ፣ ሰብ ይቀድሶ ለመካን ይላሉ አባቶች። ስፍራ ሰውን ይቀድሳል፣ ሰው ደግሞ ስፍራን ይቀድሳል። ስፍራውን ቀድሰን እንቀደስበታለን። እግዚአብሔር ይመስገን። ስፍራውን ቀድሰን ቤቱ የራሳችን ስላልሆነ ማለት ነው። የራሳችን የሆነ ለታ ግን የተለየ ነገር ነው፣ ከኛ ውጪ ሌላ የማይገባበት። ስለዚህ መቅደሶቻችን ለእግዚአብሔር የተቀደሱ የተለዩ ቦታዎች ናቸው፣ የተለዩ ስፍራዎች ናቸው። እግዚአብሔር ሰዎችን ብቻ ሳይሆን ስፍራዎችን ይቀድሳል፣ መቅደሱን ይቀድሳል፣ ቦታዎችን ይቀድሳል። የተለዩ ቦታዎች ሄደን በረከት የምንቀበልባቸው ቦታዎች አሉ። በእኛ ሀገር ገዳም ወርደን ሄደን የተቀደሱ ቦታዎች ናቸው፣ የተለዩ ቦታዎች ናቸው። ልዩ በረከት፣ ልዩ ቃል ኪዳን የተሰጣቸው ቦታዎች ናቸው። እንደ ተራ ቦታዎች አይደለም። እግዚአብሔር ስፍራንን ይቀድሳል። ይሄንን በመጽሐፈ ነገሥት ቀዳማዊ ሶሎሞን የመጀመሪያውን ቤተ መቅደስ ሰርቶ ከጨረሰ በኋላ እግዚአብሔር እንዲቀድስለት ለመነው። በጣም የሚገርም ጸሎት ነው የጸለየው። ያ ቦታ ሶሎሞን ቤተ መቅደስ አድርጎ እስኪሰራው ድረስ የተቀደሰ የተለየ ለእግዚአብሔር ልዩ ቦታ አልነበረም፣ ተራ ቦታ ነበረ። መቅደስ ከሆነ በኋላ የእግዚአብሔር ማደሪያ ከሆነ በኋላ እግዚአብሔር በዚያ ቤት መስዋዕት እንደሚቀበል ጸሎትን እንደሚሰማ ከተባረከ በኋላ ግን ያ ቦታ ልዩ ቦታ ነበር። እንዲያውም ሰሎሞን ወገኖቼ ወደዚህ ቤት ገብቶ የጸለየ ብቻ አይደለም የሚለው በመቅደሱ ውስጥ ወደዚህ ቤት ገብቶ የጸለየ ብቻ ሳይሆን ሕዝብ በስደት ቢበተኑ ይላል። የሚገርም ከዚህ ሀገር ቢወጡ ወደ ሌላ ሀገር ቢሄዱ ፊታቸውን ወደዚህ መቅደስ አዙረው ቢጸልዩ እግዚአብሔር ሆይ ጸሎታቸውን ስማቸው። እንዲህ ብሎ ያ ቦታ የተለየ ቦታ ነው። በባዕድ ሀገር ሆነው ባህር አቋርጠው እየኖሩ እዚህ ባይሆኑ እንኳን ይህም ቦታ ቀድሰዋልና ለስምህ ለይተዋልና ለክብርህ አድርገዋልና ልዩ ቦታ ነውና አምላኬ እግዚአብሔር ሆይ ወደዚህ መቅደስ ገብቶ የጸለየውን ብቻ ሳይሆን በባዕድ ሀገር ሆኖ ወደዚህ እያሰበ የሚጸልየውን ማርልኝ። እንዴት ያለ ጸሎት ነው! እንዴት ደስ ይላል ወገኖች! በዚህ ምክንያት ነበር ባለፈው ሳምንት አንስቼዋለሁ ዳንኤል ይሄን ቃል ኪዳን ስለሚያውቅ በባቢሎን ምርኮ ሆኖ እግዚአብሔር በባዕድ ሀገር ሞገስ ሰጥቶት በቤተ መንግስት አስገባው። ያከበረውን እግዚአብሔርን ማክበር ነበረበት። ያከበራችሁን እግዚአብሔርን አክብሩት። የወደዳችሁን እግዚአብሔርን ውደዱት። የሾማችሁን እግዚአብሔርን በኑሯችሁ ላይ ሹሙት። አንተ ንጉሴ ነህ በሉት። ከፍ ከፍ ያደረገልኝ እኔን የመጻተኛ ልጅ ባለ ስራ አደረከኝ።
እኔን የደሃ ልጅ ባለጠጋ አደረከኝ። እኔን በሰሌን ላይ ተኛ የነበረውን ምንጣፍ ላይ አስተኛህን፣ ፍራሽ ላይ አስተኛህን። እኔን በእግሬ ሄድ የነበረውን ሞጋ ጫማ ያልነበረኝን ጫማ እንድቀያይር አደረከኝ። ያከበርከኝ እግዚአብሔር ክብር በሉት። በባዕድ አገር ያከበራችሁ እግዚአብሔር፣ አዎ ኪሳችሁን በሀብት የሞላ እግዚአብሔር፣ አይምሯችሁን በዓለማዊ ጥበብ የሞላ እግዚአብሔር፣ እንደርስበታለን ያልነውን አንዳንዶቻችን አይደለም እዚህ አንዳንድ ሰዎች ሲናገሩ አይደለም አሜሪካ አዲስ አበባ ገባለሁ ብሎ ያላሰቡ ሰዎች እግዚአብሔር አንጠልጥሎ ያመጣቸው። አሜሪካ መግባት መንግስተ ሰማያት መግባት ነው ማለት አይደለም። አሜሪካ ስንገባ ግን እግዚአብሔር ዓላማ አለ። በዚህ ቀልጠን እንድንቀር ሳይሆን ያን ደሃ ህዝብ እንድናስብበት ነው። እንጀራ በልቶ የማያድር ወገናችንን ቢያንስ አንድ ዳቦ እንድንሰጠው ነው። ይሄን ደግሞ እናደርጋለን። ማንም እሱ እየበላ እናቱ ተርባ አባቱ አስርቦ እዚህ ሀገር የሚኖር ሰው በጭራሽ አለን አለ። ለጎረቤቱ እናንተና እኮ ብላችሁ የምታደርጉትን እናቃለን። በዓላማ ነው ያስገባል። ግን ወገኖች አንድ ግን የምፈራው ነገር አለ። ሁልጊዜ ጸሎታችን እዚሁ ብቻ ይሆናል። እግዚአብሔር ሆይ ወደ ሀገራችን መልሰን ብላችሁ ጸልዩ። እስቲ መልሰን በሉ። ብዙ ሰው ድፍረት የለውም እንዲህ ብሎ ለመጸለይ። ብዙ ሰው ድፍረት የለውም። አንድ ጊዜ ይሄንን ጸሎት ጸልይ ነበር። እኔ በደንብ ጸልይ ነበር። ነጋሽ ተስፋ ያቃሉ ጸልይ ነበር። በጉባኤ ላይ ጸልይ፣ እግዚአብሔር ሆይ ወደ ሀገራችን መልሰን። ኦ እግዚአብሔር ሆይ አሁንም ወደ ሀገራችን መልሰን። ጠላቷን አስረህ ወደ ሀገራችን መልሰን። ወደ ምድራችን መልሰን። የጎደለን ሞልተህ መልሰን። ማን እንደ ሀገር ወገኖች፣ ማን እንደተወለዱባት ምድር ቢደላል ብንበላ ብንጠጣ መጻተኛነት መጻተኛነት ነው ወገኖች። እናት ሁልጊዜ እናት ናት። ደሂታም ቆርፍዳም አርጅታም ምንም ሆና እናት ሁልጊዜ እናት ናት። ሀገር ደግሞ እናት ናት። እግዚአብሔር ኢትዮጵያን ይማርልን፣ ጠላቶቿን ይሰርልን። አዎ ስለዚህ ወደ ኢትዮጵያ እግዚአብሔር ሆይ ወደ ሀገራችን ወደ ምድራችን መልሰን ብዬ ጸልይ ነበር። እና በዚያን ጊዜ ቀሲስ ጥላሁ ገና መምጣታቸው ነበር፣ ገና አሜሪካ መግባታቸው ነበር። እና ጉባኤው ሲያልቅ ቆሙና ይሄ ነገር ይሄ ጉዳይ እኔን አይመለከትም አለ። ቀሲስ ወደ ሀገራችን ትላንት መጥቼ ዛሬ ባዶ እጄን ልመልስ ነው፣ እኔን አይመለከትም አለ። እግዚአብሔር እኮ ሲመልሰን ትላንት የመጣውንም ሰውዬ ሞልቶ ነው እኮ የሚመልሰው። እግዚአብሔር ሲመልስ እኮ በባዶ አይመልስም አይደል እንዴ? እግዚአብሔር ሲመልሰን ባዶ እጃችንን አይመልሰንም። ስለዚህ ያከበራችሁን እግዚአብሔርን አክብሩ። ዳንኤል ያከበረውን አምላኩን አከበር። ምን አደረገ? ቃል ኪዳኑን ያውቃል። ሶሎሞን የጸለየውን ጸሎት ያውቃል። መስዋዕት ሰውቶ በአምላኩ ፊት ስፍራው እንዲቀደስ አምላኬ እግዚአብሔር ይሄንን ለማደሪያ የሰራሁትን ቦታ ስትቀድስልኝ ወደዚህ ገብቶ የጸለዩትን በዚህ መስዋዕት የሰውትን ብቻ ሳይሆን በምርኮ ሆነው በባዕድ አገር ሆነው በተለየ ስፍራ ሆነው ወደዚህ ዞረው የሚጸልዩትን ባርክልኝ፣ ጸሎታቸውን ስማልኝ እንዳለ ስለሚያቅ መስኮቱን በኢየሩሳሌም ትይዩ ኢየሩሳሌም ቤት በኩል ትሆን ብሎ ፈልጎ በዚህ ትሆን በዚህ ብሎ አቅጣጫዋን ፈልጎ በዚያ መስኮቱን ከፍቶ ወደ አገሩ ይጸልይ ነበር። በዚህ ነው የያዙት። ሲጸልይ አግኝተው በአንበሳ ጉድጓድ የጣሉት በዚህ ምክንያት ነው ዳንኤል። ስለዚህ እግዚአብሔር ስፍራን ይቀድሳልና ያን ቦታ እግዚአብሔር ቀድሶት ነበር። እግዚአብሔር አለው ምን ይላል? መቅደሱን ሰርቶ ከጨረሰ በኋላ እንዲቀድስለት ለመን። በለመነ ጊዜ እግዚአብሔርም ቤቱን እንዲህ በማለት ቀድሶለታል። እግዚአብሔር በገባኦን ለሰለሞን እንደተገለጠ ዳግመኛ ተገለጠለት። እግዚአብሔርም አለው በፊቴ የጸለይከውን ጸሎትህንና ልመናህን ሰምቻለሁ። ለዘላለም ለመቼ ቤተ ክርስቲያን ሲሰራ እግዚአብሔር በዚያ የሚኖረው ለዘላለም። ለምን ዘላለም ኗሪ ነው እግዚአብሔር። ለዘላለም ይቺ ምድር እስካለች ድረስ ያ ቦታ የተቀደሰ ነው። ለዘላለም ስሜ በዚያ ያድር ዘንድ ይህንን የሰራኸውን ቤት ቀድሼዋለሁ። ዓይኖቼና ልቤ በዘመኑ ሁሉ በዚያ ይሆናሉ። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ቅድም እንዳለው ቅድስና የባህሪ ገንዘቡ ነው። ከባህሪ ገንዘቡ ላይ ሰዎችን ይቀድሳል፣
መካን ስፍራን ይቀድሳል። እንዲሁም ወሪ ዘጸአት ምዕራፍ 3 ቁጥር 5 ላይ ሙሴ በሲና ተራራ በተገለጠለት ጊዜ ወደዚያ አትቅረብ አንተ የቆምክበት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውልቅ ብሎታል። የቆምክበት ስፍራ የተቀደሰች ናት፣ የተለየች ቦታ ናት። ለምን? በዚያ ቦታ ሐመልማሉ ነበልባሉን ተዋሂዶ ሲነድ የታየበት። ዛሬ ያቺ ቦታ ቤተ ክርስቲያን ናት። አዎ፣ ቃል ሥጋ የሆነበት ይሄንን መለኮት የተዋሃደውን ከመቤታችን የነሳው በሐመልማሉ የሚመሰለው ከሰማይ ሰማያት የወረደው በእሳት የሚመሰለው በተዋሂዶ የምንቀበልበት ክብር ለእግዚአብሔር ይሁን። የተቀደሰች ስፍራ ጫማህን ከእግርህ አውልቅ። ዝም ብለን አይደለም ጫማ አውልቀን መቅደስ እንገባው። የተቀደሰ ስፍራ እግዚአብሔር ስፍራን ይቀድሳል እንደላችሁ መካን በእግዚአብሔር ይቀደሳል። እንደገና ቀናትም ደግሞ ቅዱሳን ቀናት አሉ። ቀን ሁሉ እኩል አይደለም። ስሙ በደንብ ቀናት ሁሉ እኩል አይደሉም። ብዙ የተቀደሱ ቀናት አሉ። እኛ የምናውቃቸው ደጋጋ አባቶቻችን ስራ የሰሩበት የተወለዱበት የምናከብራቸው የተቀደሱ ቀናት። ቅዱሳንን የሰጠች ቀን አለች፣ እመቤታችን የተወለደችበት ቀን፣ ተክለ ሃይማኖት ሰማዕትነት የተወለደበት ቀን፣ ያረፈበት ቀን፣ ቅዱስ ጴጥሮስ የተሰየፈበት ቀን፣ ቅዱስ ጳውሎስ መስዋዕትነት የተቀበለበት ቀን፣ እስጢፋኖስ የተሰየፈበት ቀን፣ የተወለደበት ቀን፣ ሐዋርያት የተወለዱበት ቀን። እንዲህ አይነት ቀናት አሉ። ይሄ ሲጀምር እግዚአብሔር ቀን በመቀደስ ነው የጀመረው። ስድስት ቀን ፍጥረታትን ፈጥሮ ሰባተኛውን ቀን ምን አደረገው? ቀደሰው። ስለዚህ የቀን ቅዱስ አለ፣ የቀን ቅዱስ አለ፣ የቀንም ቅዱስ አለ። አያችሁ፣ እግዚአብሔር ቅዱስ ነው። ሰዎችን ለስራው ይቀድሳቸዋል፣ ይለያቸዋል ማለት ነው። ስፍራ ይቀድሳል፣ ይመለክበታል። ቀናት ይቀድሳል፣ እግዚአብሔር ቀናትን ይቀድሳል። የምታውቁትን ነገር ነው የምነግራችሁ። በኦሪት ዘፍጥረት ምዕራፍ 2 ቁጥር 2 እስከ 3 እግዚአብሔር የሰራውን ስራ በሰባተኛው ቀን ፈጸመ። በሰባተኛው ቀን ከሰራው ስራ ሁሉ አረፈ። እግዚአብሔር ሰባተኛው ቀን ባረከው፣ ቀደሰው። እግዚአብሔርን ሊያደርገው ከፈጠረው ስራ ሁሉ በእርሱ አርፏልና እንዲህ። ክብር ለእግዚአብሔር ይሁን። እንግዲህ ወደ አዲስ ኪዳን ስንመጣ ደግሞ አሁን ያየናቸው በብሉይ ኪዳን እግዚአብሔር መርገፍ ጥላ የነበሩትን ለአዲስ ኪዳን ምሳሌ የነበሩትን ነው እያየን የመጣ ነው። ወደ አዲስ ኪዳን ስንመጣ በመጽሐፍ ቅዱስ ክርስቲያኖች፣ እናንተ እኛ በአርባና በሰማንያ የተጠመቅን ወገኖች ያለምንም ምግባር ቅዱሳን ተብለን፣ ግን ያ ቅድስና መንግሥተ ሰማያት የሚያገባ አይደለም። ስራ ካልሰራን ስራ ለመስራት መጀመሪያ ክርስቲያን ለመሆን ተቀድሰን ነው። ከምን ተቀድሰን? ከአዳም መርገም ተቀድሰን ነው ክርስቲያን የሆነ። ክርስቲያን ቅዱስ ተብሎ ይጠራል ገና ከመጀመሪያው። እቺ ነገር እየጠፋችብኝ እኮ ተቸገርኩት። መጽሐፍ ቅዱስ ምን ይላል? በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 2 ላይ በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን በክርስቶስ ኢየሱስ ለተቀደሱት በማን በማን ነው የተቀደሰ ነው? በክርስቶስ ኢየሱስ። አዎ፣ በስሙ ተጠምቀን በስላሴ ስም ተጠምቀን ስጋውን በልተን ደሙን ጠጥተን የመንፈስ ቅዱስ ማህተም በአርባና በሰማንያ ላያችን ላይ ሲያርፍ ተቀደስን ማለት ተለየን ማለት ነው። መቀደስ ማለት መለየት ማለት ነው። ከዓለሙ መለየት ማለት ነው። እስቲ ልዩነን በሉ በሉ፣ ግድ የለም ልዩነን በሉ። አዎ፣ ልዩነታችንን እኛ አናድፈጥፍጠው። የንጉሥ ልጆች አመድ ውስጥ አንቀመጥ፣ ወደ ኋላችን ባክስላይድ አናድርግ እንጂ እግዚአብሔር በደሙ ቀድሶናል። በደሙ የተቀደስንን፣ በደሙ የተዋጀንን፣ የተገዛንን፣ በዋጋ ተገዝታችኋል፣ ለቤዛ ቀን ታትማችኋል ተብለናል። ስለዚህ በክርስትና ምን አለ? መቀደስ አለ። ክርስቲያን ስንሆን ተቀድሰናል። በክርስቶስ ላለች ለእግዚአብሔር ቤተ ክርስቲያን በክርስቶስ ኢየሱስ ለተቀደሱት የእርሱና ለእኛ የሆነው ጌታችን ኢየሱስ ክርስቶስ ስም በስፍራው ለሚጠሩት ሁሉ ከቅዱሳን ጋር ለመሆን ለተጠሩት ይላል።
የተጠራንን ለምንድን ነው የተጠራነው? ለቅድስና ነው የተጠራነው። ከቅዱሱ እግዚአብሔር ባህሪ እንድንጋራ ነው የተጠራነው። እግዚአብሔር ይርዳን። አዎ፣ ይሄ ደግሞ የኛ ቅድስና ነው። ሌላው እመቤታችን ቅድስተ ቅዱሳን ትባላለች። ቅድስት ድንግል ማርያም። እስቲ በሉ ቅድስት ድንግል ማርያም በሉ። አሁን የድንግል ማርያም ቅድስና ቅድም ካየናቸው እግዚአብሔር ለሥራ ከመረጣቸው እግዚአብሔር ከቀደሰው መካንም እኛን ካዳነበትም ቅድስና የተለየ ነው። መትሕተ ፈጣሪ መልዕልተ ፍጡራን በሉ። ከፈጣሪ በታች ከፍጡራን በላይ ቅድስና ነው። ይሷ ደግሞ ማርያም ዶክተር የሚባለው ቅዱስ ኤፍሬም ሶርያዊ ብዙ ስንኞችን ስለ እመቤታችን ጽፏል። ከጻፋቸው ስንኞች ውስጥ አንዱ ውዳሴ ማርያም ነው። በውዳሴ ማርያም ዘአርብ ላይ ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ይላታል። ማርያም ድንግል ናት። ምንድናት? ምንድናት? ድንግል ምንድናት? ሌሎች ድንግል የሉም እንዴ? ድንግሎች ድንግሎች እኮ አሉ ሌሎች። የእሷ ድንግልና የተለየ ነው። የእሷ ድንግልና ድንግል በክሌ ናት። በሁለት ወገን ድንግል ናት። በስጋዋም ድንግል ናት። በሐሳቧም ሕጸጽ የሌለባት ድንግል ናት። ስለዚህ የእሷ ቅድስና የተለየ ነው። ማርያም ድንግል ብሎ ነው የሚጀምረው። ድንግልናዋ ወገኖቼ ቅድመ ጸኒስ ድንግል ናት። ጊዜ ጸኒስ በጸነሰች ጊዜ ድንግል ናት። ጊዜ ወሊድ ድንግል ናት። ድህረ ወሊድ ድንግል ናት። ክብር ለእግዚአብሔር ይሁን። ማኅተመ ድንግልናዋን ሳይፈታ ጌታ ተወለደ። ኦ እንዴት የሚገርም ነው! የሚሳነው ነገር የሌለ ክብር ለእርሱ ይሁንና። ድንግልናዋ የተለየ ድንግልና ነው። ሌሎችን ሴቶች ድንግል እንደምንለው አይደለም የድንግል ማርያም ድንግልና። ስለዚህ ንጽሕት ስንል ቅድስት ስንል የተለየ ቅድስና ነው። ማርያም ድንግል። ከዚያ ደግሞ ወላዲተ አምላክ ምንድናት? ድንግል ናት። ደግሞ ምንድናት? ወላዲተ አምላክ። ለምን? መልአኩ ቅዱስ ገብርኤል ሊያበስራት ሲመጣ ምንድን ነው ያለው? ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። አትሉም? ስትኖሩ አይደል ስትማሩ አይደል ይኖራችሁ። ከአንቺ የሚወለደው ምን ይባላል? ቅዱሱ። ይሄንን እንዴት አድርገን ነው እንግዲህ ወላዲተ አምላክ አይደለችም ብለን የምንለው? ወገኖቼ ወላዲተ አምላክ ናት። ኢየሱስ ክርስቶስ አምላክ ነው ካልነው ከአንቺ የሚወለደው ማን ነው አለ? ቅዱሱ የእግዚአብሔር ልጅ ነው ብሏታል። ስለዚህ ቅዱስ ኤፍሬም ድንግል ካለ በኋላ ምን አለ? ወላዲተ አምላክ፣ ወላዲተ አምላክ አለ ካለ በኋላ ማእምንት ብሎ ይላል። የታመነች። በምን የታመነች? መልአኩ ቅዱስ ገብርኤል መጥቶ ትጸንሲ ሲላት ወንድ ሳላውቅ እንዴት ይሆንልኛል አለችው። ለእግዚአብሔር የሚሳነው ለእግዚአብሔር የሚሳነው የጌታ ባሪያው እንደ ቃልህ ይደረግልኝ ብላ አመነች። ወገኖች ያስወግራል፣ ያስደበድባል። ምክንያቱም በአክራሪው የአይሁድ ማህበረሰብ ልጃገረድ መውለድ በድንጋይ ያስወግራል። ግን እግዚአብሔር ከፈቀደ ብላ ራሷን ለእግዚአብሔር ሰጠች። የታመነች። ከዚያሳ ሰአሊተ ምሕረት ለውሉደ ሰብእ፣ ለትውልድ ሁሉ ምሕረትን የምትለምን። ዛሬ እየተንበረከከች ትለምንልናለች አይደለም የምንለው። በውዳሴ ማርያም ትርጓሜ ላይ በቀደመ ልመናዋ ምን ታደርጋለች? ታስምረናለች። አባቶቻችን በጸሎታቸው ማሳረጊያ ላይ ምን ይላሉ? ማር ወልዴ ተዘከር ኪዳኔ ብለሽ በቀደመ ልመናሽ አስምሪን ይላል። አገኛችሁ? አዎ። ልጄ ሆይ ማራቸው ብለሽ ቀደም ብለሽ በገባልሽ ቃል ኪዳን ኪዳነ ምሕረት የምንለው ለዚህ። አገኛችሁ? ኪዳነ ምሕረት ቃል ኪዳን ተገብቶላት ስምሽን የጠራ ዝክርሽን ያደረገ መታሰቢያሽን የጻፈ ብሎ ልጇ ወዳጇ ቃል ኪዳን ገብቶላታል። እንዲሁ ድንግል ማርያም የቃል ኪዳን ተፍጻሜት ናት። በብዙ አባቶች ሕይወት ውስጥ ስትነገር ነው የመጣችው። ከአዳም ጀምሮ
ከአዳም ጀምሮ በቅዳሴ ማርያም ላይ ሁሌ እንደምትሰሙ ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ፣ የአቤል የዋህቱ አንቺ ነሽ፣ የአብርሃም እንግድነቱ አንቺ ነሽ። እንዲህ እያለ በሁሉ ቅዱሳን ውስጥ ይጠራታል። ዕብራውያን ላይ እንደምናየው እግዚአብሔር በብዙ አይነትና ጎዳና ለአባቶቻችን ከተናገረ በኋላ በመጨረሻ በአንድ ልጁ ምን አለን? ተናገረን ይል ማለት ነው። አገኛችሁኝ? ደክሟችኋል? ስለዚህ ቅድስት ስንል የድንግል ማርያም ቅድስና የተለየ ነውና ሰአሊተ ምሕረት ለውሉደ ሰብእ ራሷ ምን ብላለች? የጌታዬ እናቱ ወደ እኔ ትመጣ ዘንድ እኔ ማን ነኝ ብላ ኤልሳቤጥ ባለቻት ጊዜ ትውልድ ሁሉ ምን ይሉኛል? ብጽዕት ይሉኛል። ትውልድ ሁሉ ብጽዕት ይሉኛል። ለምን? ዛሬ አለን የምንለውን ሕይወት ከስጋዋ ስጋ ከነፍሷ ነፍስን ነስቶ የመዳኛ መንገድ አድርጎ መድኃኔዓለም በደም ካሳ ከፍሎ ከእሷ በነሳው ደም ከእሷ በነሳው ስጋ መለኮት በተዋህደው መስቀል ላይ ተሰቅሎ በስጋው ሞቶ አድኖናል። ክብር ለእርሱ ይሁን። ከዚህ የተነሳ ትውልድ ሁሉ አንቺ ብጽዕት ነሽ ይሉኛል። አዎ። እና ሰአሊተ ምሕረት ለውሉደ ሰብእ ብሏታል ቅዱስ ኤፍሬም። እና የእመቤታችን ቅድስና ከሌላው የተለየ ነው። ትምህርቴ በጣም ሰፋብኝ፣ ምን ላድርገው እንጂ ሌላ ወደ ትምህርቱ አልገባውም። ሰዓቱ ሄዷል እና አልጨርሰውም። ብጀምረውና እዚሁ ጋር እናብቃና እንግዲህ እናንተ ቅዱሳን ናችሁ፣ እግዚአብሔር ከቅድስናው አጓርቷችሁ ቅዱሳን አድርጓችኋልና ይህን ቅድስና መቼ ነው የምትኖሩት? እሱን ለመጠየቅ መቼ እንኑረው? አሁን ቀድሶናል። ከእግዚአብሔር የቀረ ነገር የለም። ሞትም ሕይወትም ያለው በእጃችን ነው። ከክርስትና በኋላ ደግሞ ተጠምቄያለሁና በዚያ ጥምቀት እድናለሁ ሳይሆን ያንን የተሰጠንን ቃል ኪዳን ጠብቀን በቅድስና ከእሱ ጋር ስንኖር ነው መንግስቱን የምንወርስ። በቅድስናው ጸንተን ስንጓዝ ነው፣ በተሰጠን ቅድስና ስንኖር ነው የእግዚአብሔርን መንግስት የምንወርሰው። ከእግዚአብሔር የቀረ የለም፣ ቀድሶናል። ክብር ለእርሱ ይሁንለት። ሞትና ሕይወት ግን ዛሬም እግዚአብሔር ሞትን አጥፍቶ ሳለ ምርጫውን ለእኛ ሰጥቶናል። በተቀደስንበት ቅድስና መኖር ሕይወት ነው። የሚቀጥል ሀገር አለን፣ የሚቀጥል ቦታ አለን፣ የሚቀጥል መኖሪያ አለን። መግቢያ ሀገር ተሰርቶልናል። ያን ሀገር የምንወርሰው ግን ይሄንን የተጠመቅነውን ጥምቀት የተቀደስንበትን ቅድስና ጠብቀን ስንኖር ነው። ምርጫው በእናንተ እጅ ነው። የእንትኗን ነገር ታውቃላችሁ? የነፍሷማ ነገር በእጃችሁ ነው ያሉትን መምህሩ ትዝ ይላችኋል? ወፍ አጣጣም ሰዎቹ ልጆቹ ተማሪዎቹ ሁልጊዜ የኔታ ይበልጧቸዋል። ለማታውቁት ልድገምላችሁ፣ የኔታ ይበልጧቸዋል፣ ሁልጊዜ የኔታ ይበልጧቸዋል። እና እኚህ የኔታ ሁሌ ይበልጡናል፣ ያኛ አንድ ቀን አንበልጣቸውም እንዲ አሉና ተማክረው መጡ። የልጅ ነገር እና ተማክረው መጡና ምን እናርግ፣ የሆነ ነገር ብብታችን ስር እንደብቅና የኔታ ምን ይዘናል እንበላል። ካላወቁ በለጥ ናቸው ማለት ነው። ስለዚህ ቅጠል ቆርጠው መጡና ብብታቸው ስር ሸሽገው የኔታ ምን ይዘናል አሏቸው። መምህሩ ስላወቁ ልጆች ቅጠል ይዛችኋል አሏቸው። በሌላ ቀን ደግሞ ሌላ ጠጠር ደብቆ መጡ። የኔታ ምን ይዘናል? ልጆቼ ጠጠር ይዛችኋል። በሌላ ቀን ሌላ ነገር ይዘው መጡ። አልቻሉም የኔታውን ለሚያውቁባቸው። በኋላ አንድ ቀን ወፍ አጠመዱ። ወፍ በወጥመድ ይዛችሁ ታውቃለህ? ልጆቹ ስትጠብቁ ተብላችሁ ታውቃለህ? እናንተ አጣቁም የቦሌ ልጆች ናችሁ። ስታስጥተው ሌሎቹ ፈጭተው ነው እንጂ የሚያመጡላችሁ፣ ስትጠብቃችሁ አጣቁም እናንተ። እኛ ግን ስትጠብቀን እናውቃለን። ስጠብቅ ተሰጥቶ ውጭ ላይ ጠብቅ ተብለን እናውቃለን። እና ስጡ ወፎቹ በጣም ይመጡ ያስቸግሯሉ። እና በወፎቹ መጫወት እንፈልጋለን፣ መግደል ሳይሆን። እና እንደዚህ ጎርበብ ያለ ነገር እናደርግና እንደዚህ አቁመን ስሩ እንጨት እናቁምና እንጨቱ ላይ ገመድ አስረን ርቀን እንቀመጣለን። እችን ያደረጋችሁና የተጫወታችሁ ታውቃላችሁ። እና ወፏ ስጡን ለመብላት መታ ልክ እዛ ወርባባው ነገር ውስጥ ስትገባ ሳፍ ስናደርገው ድፍት ይላለዋል። ቀስ ብለን እጅ አሾልከን ይዛት አለቃ ስንጫወትባት እግሯን አስረን እንዲሁ ስንጫወትባት አለቃለን።
ነው። ወፍ ወጥመድ ይዘን እንምጣል ምን እናረጋታለን? ወፍ ወጥመድ ይዘን እንምጣና እንደብቃት ልብታችን ምን ይዘናል እንበላቸው። ወፍ ይዛቸዋል ብለው ካወቁ ወፊቱ ነፍሳላት የላት ብለው ነፍሳላት ካሉ ልብታችን ስርና ጨንቀን እንገላታለን። ከዛ ሬሳውን እናሳያለን ዛሬ በለጥናቸው ይላል። ነፍስ የላትም ካሉ ደግሞ ነፍሳላት ብር አርገን እናሸንፋለን አሉ። ከዛ ወፊቱን አጠመዱና አምጥተው የሬታ አሉ። ዛሬ በቃ እርግጠኛ ናቸው እንደሚያሸንፉ። ምን ይዘናል? ልጆች ወፍ ይዛችኋል አሏቸው። የሬታ ወፊቱ ነፍሳላት የላት አሰቡ ብልሁ መምህር ነፍስ የላትም ካልኩ ይለቋት ነው። ነፍስ አላት ካልኩ ብብታቸው ስር ናት ሊገሏት ነው። ስለዚህ ምን አሉ ልጆች አሉ? አዎ የነፍሷማ ነገር በእጃችሁ ነው አሉች። ሰማችሁኝ? ዛሬም የነፍሳችን ነገር በማን እጅ ነው? በጉብዝና ወራት ፈጣሪህን አስብ። እግዚአብሔር ይርዳል። በጉብዝና ወራት ፈጣሪህን አስብ። ጨረፍ ጨረፍ አድርጌ ምን ማለት ነው ይሄ በጉብዝና ወራት ማለት? ሶሎሞን ነው ይህን ቃል የተናገረው። መቼ ነው የምትቀደሱት? መቼ ነው ለእግዚአብሔር የምትሆኑት? መቼ ነው ወደ ንስሐ የምንመጣው? መቼ ነው እግዚአብሔር እንዳለ በቤቱ የምንኖረው? እችን ብቻ ጥቂት ነገር ተናግሬ አበቃሉ። ምንድን ነው ይሄ በጉብዝና ወራት ብሎ የሚለው? ብዙዎቻችን የምንቀደሰው ጉልበታችን ሲዝል ነው፣ አቅማችን ሲደክም ነው። ወደ ስጋው ደግሞ የምንደርሰው የምንመጣው መሮጥ ሲያቅተን ነው፣ ሲደክመን ነው የምንመጣው። ቅድስና ግን መቼ ነው? መቼ ነው? ጉልበት ሳለ ነው፣ አቅም ሳለ ነው። ዛሬ ተብሎ ሲጠራ እግዚአብሔር ይርዳል። ዛሬ ተብሎ ሲጠራ ለእግዚአብሔር ተቀደሱለት፣ ተለዩለት ማለት ነው። ተለዩለት ለእግዚአብሔር። እርም የሆነውን ነገር ከመካከላችሁ እስክታወግዱ ድረስ አታሸንፉም አለ እግዚአብሔር። እስራኤልን ወደ ምስር ምድር እየመራ አካን የሚባል ሰው ከማህበሩ መካከል ሰረቀ። አትንኩ የተባለውን ሰርቆ ደበቀ። በዚህ ጊዜ እግዚአብሔር አካንን ብቻ ሳይሆን ማህበሩን እንዳለ መጣው። ኢያሱ ወደቀና ጸለየ፣ አለቀሰ። እንዴት እንሸነፋለን? አንተን የሚያክል መሪ ይዘን ታስገባናለን ብለን ባህር ከፍለ አሻግረ የቃዴስና አሸዋ አሳልፈ ከሰማይ መና አውርደ አብልተ ከድንጋይ ውሃ አጠጥተ። እውነት እኮ የሚገርም ነው። ዛሬ እኮ የቃዴስ በረሃ ውስጥ ገብቶ ሰው አይወጣ፣ እግዚአብሔር ብቻ ስላላለፉ። እግዚአብሔር የተመሰገነ። እንደዛ አርገ እዚህ አምጥተ ከነአን ከገባን በኋላ እንዴት በዚህ ትገለናለህ ብሎ አለቀሰ። ሽማግሌዎቹን ይዞ ኢያሱ ለምን ወድቃል? ተነስ፣ የለቅሶ ጊዜ አይደለም። እርም የሆነውን ከመካከል አስወግዳለሁ። እርም የሆነውን አስወግድ፣ ተቀደስለት ለእግዚአብሔር። በኋላ ግራ ገባው። ግራ ሲገባው በነገድ ነውና የሚመሩት፣ ለነገዱ ሲጥል ለአንድ ነገድ ወጣ። እጣት ሲወጣ እግዚአብሔር አዋሸ። ከነገዱ ውስጥ ደግሞ ለአባወራ ሲጥል ለአንድ አባወራ ወጣ። ከአባወራዎቹ ደግሞ እንደገና ለሰዎቹ ሲጥል አካን ለሚባል ሰው ወጣበት። አንተ እግዚአብሔር መሰከረብህ፣ ምንድን ያደረግከው ሲለው፣ ወስጃለሁ፣ ሰርቄያለሁ። ስለዚህ እርም የሆነ ነገር እናስወግድ። እግዚአብሔር ይርዳል። ለእግዚአብሔር ተለዩለት፣ ለእግዚአብሔር ተቀደሱለት። መቼ? በጉብዝና ወራት። በጊዜ ውስጥ እንኖራለን። በምን ውስጥ እንኖራለን? በጊዜ ውስጥ እንኖራለን። ከጊዜ ውጭ አይደለንም። ከጊዜ ውስጥ ስላልሆን ምን ይላል ቁጥር 12 ላይ መክብብ 1 ቁጥር 12 ላይ የጭንቀት ቀን ሳይመጣ ይላል። ምን ሳይመጣ? ምን ሳይመጣ? ኦ የጭንቀት ቀን አለ ማለት ነው። ፈልገን ዛሬን የማናገኝበት አንድ ቀን አለ ማለት ነው። ለምን? በጊዜ ውስጥ ነው የምንኖረው። ይሄ አሁን የምናባክነው ሰዓት፣ ይሄ አሁን የምንዝናናበት ሰዓት፣ ይሄ አሁን ያልተቀደስንበት ሰዓት ለካ ያልፋል። ዛሬ ተብሎ ሲጠራ ለእግዚአብሔር ተለዩልን። ለምን? የጭንቀት ቀን ሳይመጣ ይላል። የሚያስጨንቅ ቀን፣ እግዚአብሔር የማይገኝበት ቀን፣ ማንም ማንን የማይረዳበት ቀን፣ መልአኩ ሚካኤል ብለን ጠርተን ተራዳይ የማይሆንበት ቀን፣ ስለ ወላዲት አምላክ ማረኝ ብለን የማንማርበት ቀን አለ። በሩ የሚዘጋበት፣ ጸሎት የማይሰማበት ቀን፣ የጭንቀት ቀን
ሳይመጣ ይላል። በጊዜ ውስጥ ነው የምንኖር። ምን ማለት ነው? በሽታም ሆነ ሞት ቀጠሮ ሰጥቶ አያውቅም። ሰጥቶ አያውቅም። ስንታመም በቀጠሮ ላምህ ነው የዛሬ ዓመት አመሃለው ብሎ በሽታ ይመጣል? ሞትስ የዛሬ 6 ዓመት 6 ወር ትሞታለህ ብሎ በቀጠሮ ይመጣል? የጭንቀት ቀን ሳይመጣ አንደበት ውሃ ቀብሉ ለማለት የማይችልበት፣ የምንወደውን ሰው እወድሃለሁና ደህና ሁን ማለት የማንችልበት ቀን ሳይመጣ እግዚአብሔር ይርዳል። ብዙ የምትወዱት ሰው አለ። ያን የምትወዱትን ሰው አንደበት ልቁም ይላል። በቃ አለቀ እኮ እግዚአብሔር እኮ ይሰራል። አንድ ጥፊ እኮ ነው። በቃ አንድ ነርቫችን ዞር ማድረግ እኮ ዞር። በቃ አፍ እንዳይከፈት ዝም ዝም እያየሁ ፍጥጥ እወድሃለሁ ማለት የማትችልበት ቀን የምትወደውን ሰው የጭንቀት ቀን ሳይመጣ ደህና ሁን። በቃ ዘመዴ ወንድሜ መሄዴ ነው ደህና ሁን የማንልበት። ወገኖቼ ኢንሹራንስ ስላለን ቼክ አፕ አለን። እርሱ ለነፍስ አለን። ኢንሹራንስ አላችሁ አርብዞቻችሁ ኦባማ ኬር አይደል? ገንዘብ እንኳን መክፈል ማይችል ኦባማ ኬር አለ አይደል? ኦባማ ኬር አለ። ኢንሹራንስ አለን ማለት የነፍስ ዋስትና ማለት ለነፍሳችሁ ዋስትና ቅድስና። ሰማችሁ? ይበለ ለነፍሳችን ዋስትና ምንድን ነው? ቅድስና ነው። በዚህ በጾም እስቲ ተንጠራሩ ነው። እግዚአብሔር ይርዳንና አንድ አምስቶቻችን እንኳን ለትንሳኤ እስቲ ተንጠራሩ። እግዚአብሔር ይርዳችሁ። አዎ፣ ናፍቁ፣ ተጠሙ። በቃ መመላለስ ይብቃ። የማናሻሽለው ህግ ነው ይሄ። ቅድስና ልናሻሽለው የማንችለው ህግ ነው ይሄ ነው። እግዚአብሔር አምላካችን እንጂ ጓደኛችን ነው። እሺ፣ እሺ። ይምራል፣ ይራራል፣ እንደው ፍቅር ነው ሲባል እንደ ጓደኛ አይደለም። እሺ፣ እሱ ጓደኛ የለውም። ቅድም በመግቢያችን ላይ እንዳለው ተወዳዳሪ የለውም። የኔ ጌታ ተወዳዳሪ የለውም። ከፍ ያለ ቅዱስ ነው። ክብር ይሁንለት። አዎ፣ ጓደኛችን አይደለም። የምናታልለውም አይደለም። የምንደልለውም አይደለም እግዚአብሔር። ስለዚህ በራእየ ዮሐንስ ላይ ምን ይላል? አይኑ እንደ እሳት ነበልባል ይላል። እግሩ እንደ ጋለ ናስ ነው ይላል። ከአፉ ስለታም ሰይፍ የሚወጣ ነው ይላል። ካህናተ ሰማይ መላእክት ተነጥፎ የሚሰግዱለት ይላል። ኦሆ፣ ክብር ይሁንለት። ተመስገን። ባልጮህ ደስ ይለኛል፣ ግን ከውስጤ ስለመጣ ማድረግ አልችልም። ምንም ማድረግ አልችልም። እንዲህ አይነት አምላክ ነው። አያችሁት? በምናባችሁ አይኑ እንደ እሳት ነበልባል ውስጥ ዘልቆ የሚያይ የሚረዳችሁ አምላክ፣ የተሸሸገውንም የሚያውቅ ጓደኛችን አይደለም እግዚአብሔር። ከአፉ ስለታም ሰይፍ ደግሞ የሚቆርጥ ሰይፍ የሚወጣ የሚቆርጥ የሚሰነጥቅ እግዚአብሔር የተነሳለት አስፈሪም ነው። አስፈሪም ነው። ጓደኛችን አለ። ፍቅር ነው ሲባል ማሪ ነው ሲባል እንደ ጓደኛ አይደለም። ሲቀጣ ደግሞ ይቀጣል። እግዚአብሔር ሲመታ እግዚአብሔር ይመጣል። ስለዚህ እግዚአብሔር ቅዱስ ነው። እስቲ ቅዱስ ነው በሉ፣ ቅዱስ ነው በሉ፣ ቅዱስ ነው በሉ። እግዚአብሔር ቅዱስ ነው። እግዚአብሔር ልዩ ነው። እግዚአብሔር ከፍ ያለ ነው። እግዚአብሔር ተወዳዳሪ የሌለው ነው። እግዚአብሔር ታላቅ ነው። እግዚአብሔር ምሉ ነው። እግዚአብሔር ኤልሻዳይ ነው። ባህሪውን እንድንረዳለት ይርዳል። ሌላው መቼ ለሚለው የጭንቀት ቀን ሳይመጣ ቅድም እንዳልኳችሁ ያልኳችሁ ምልክቶች ሳይመጡ፣ ሁለተኛው በጉብዝና ወራት ይላል። መቼ? በጉብዝና ወራት ይልና ፀሐይ፣ ጨረቃ፣ ከዋክብት ሳይጨልሙ ይላል። ቀጥሎ ምን ሳይጨልሙ? ፀሐይ፣ ጨረቃ፣ ከዋክብት ሳይጨልሙ። ይሄን ተርጉሙ ብላችሁ ምጽአት ነው የምትሉኛል። ምጽአት ነው የምትሉት አይደል? መቼ ነው ፀሐይ፣ ጨረቃ፣ ከዋክብት የሚጨልሙ? እግዚአብሔር ሲመጣ ነው አይደል? መክብብ ግን ለዚህ አይደለም የሚለው። ፀሐይ፣ ጨረቃ፣ ከዋክብት ሳይጨልሙ። ሌላው ምስጢር ለምጽአት ሊሆን ይችላል። ነገር ግን ይሄ በጉብዝና ወራት ስላለ በጉብዝና ወራት የሚል ስላስከተለበት ጉብዝና የሚያልቅበት ብርሃን አይንህ ሳይፈዝ ማለት ነው። መቼ ነው ብርሃን አይንህ ሳይፈዝ? አሁን ፈዞ ይሄ መነጽር የሰራ ሰውዬ እግዚአብሔር ይባርከው።
አሜን በሉለት ባካ። እንዴ ነው ደግ ደግ የሚሰሩ መርዝ ከሚሰሩ ቦምብ ከሚሰሩ እነዚህ ነቆን ምን ይወጣል? አንዳንድ ጊዜ ቸሪ ያውቃል። አሁን እዛ ሮንግ ባይ ብዙ ጊዜ ራሳለሁ። ምክንያቱም የሳይት ችግር የለብኝም፣ የማንበብ ነው ችግር። ከርቀት ምን ችግር የለብኝም። ይሄ ግን ብዙ ከማንበብ ይሆኑ እርጅናም ነው ለነገሩ። እንዴ ምን እንደሚያጭም እኮ ቀላል አይደለም። ያበሻ ድን ይሆኑ ልጅ ሳቁ ከሳቃችሁ እንዴ ቀላል አይደለም። እና ደከመው ይሄንን ነው የሚለው። አያችሁ ምን አለ? በጉብዝና ወራት ካለ ምጽአትን አይደለም የሚያመለክተው። በሙሉነት በምጽአት ልክ ነው ልንተረጉመው እንችላለን። ግን በጉብዝና ወራት ሲል ብርሃን አይነ ሳይፈዝ አይ ማየት በምትችልበት አይተ መራመድ በምትችልበት በጉብዝና ወራት ፈጣሪህን ምን አድርግ አስብ ይላል። እችን ልጨርስላችሁ ይልና ሶስተኛ ምን ይላል? ደመና ከዝናብ በኋላ ሳይመለስ ምን ዝናብ ዘንቦ ወዲያውኑ ደመና ሳይሆን ይላል። ምን ማለት ነው? ዘንቦ አባራ ሲባል ወዲያው ደመና ሳይመጣ ማለት ነው። ምንድነው እሱ? የተፈጥሮ አካራችን ጆሮን አሳክመን እሱን አከምኩት ብላችሁ ስትመለሱ እርጅና ሲመጣ ጉልበት ደሞ ይላል፣ እግር ደሞ ይላል፣ አረ እርጊ ደሞ ይመጣል። አይደለም እንዴ ይያለ መጣ አንዱ ባንዱ ላይ አንዱን አክማችሁ ስትመለሱ አንዱን አሳክማችሁ ስትመለሱ ሌላው ይሄ ሳይመጣ ይላል። ተመልከቱ፣ ደመና ከዝናብ በኋላ ሳይመለስ ዝናቡ ዘነበ በቃ ካሁን በኋላ ፀሐይ ይመጣል ብላችሁ ስትጠብቁ ተመልሶ ምን ይመጣል? ደመና። ልክ አካላችንም እንደዚህ ነው ሲያረጅ ይሄ ሳይመጣ ሲጀምር ምን ብሎ ነው የጀመረው? በጉብዝና ወራት ፈጣሪን አስብ ብሎ ነው የጀመረው። ስለዚህ ይሄ ሳይመጣ ማዕከላዊ እድሜ ላይ ያላችሁ ሰዎች በጣም አስተውሉ። እናቶች እንኳን እያደረጉት ነው። አስቡበት። እግራችሁን አሳክማችሁ ስትመለሱ ጆሮአችሁ፣ ጆሮአችሁን አሳክማችሁ ስትመለሱ ዳንኩ ጆሮ ስትሉ አይ ይደረ በቃ እንዴት እንደዚህ እኮ ነው አለ። አሁን አሮጌ መኪና ታውቃላችሁ? እኔ አንድ አሮጌ መኪና ያለው ሰው አለ። አንዱን ነገር ስታስቀይሩለት እሱ ሲነካ ሌላው ደግሞ ነገና እሱ አዋት መካኒኩ ጋር ወስዳችሁ ደግሞ እሱ ስታስቡለትሉት ያኛው ደግሞ ሌላ በሌላ በኩል ተነድሎ ታገኙታል። እንደዚህ ማለት ነው። ሰው እንደዚህ ነው። ገባች? እንደ እንኳን ተዘጋጅ። እንደዚህ ነው። ያ ሳይመጣ እየሰማችሁ ነው። ቢረዝምም ልጨርሳል፣ እያበቃው ነው። አራተኛ ቤት ጠባቂዎች በሚንቀጠቀጡበት ጊዜ ምን ጠባቂዎች ምን ጠባቂዎች በሚቀጠቀጡበት ጊዜ ቤት ጠባቂዎች። ቤት የተባለ ሰውነታችን ነው። ቤት የተባለ ይሄ አሁን ሙሉ አካላችን ነው። ከዛ ሆናችሁ አንድ ነገር እምሩ እኔ ላይ የምትወረውር አሁን በምንድን ነው የምከለከለው? በምንድን ነው የምከላከለው? በእጄ ነው አይደል? ይሄ ሳይንቀጠቀጥ ማለት ነው። ብርጭቆ መያዛ ውሃው ሲኒውን ቃይ ተስፋዬ በረከቱ ይደርብ። እናንተ አባቶች እናንተ ጨርሳችሁ። ቤት ጠባቂዎች ሳይንቀጠቀጡ። አይንህ ላይ የተወረወረው በእጅ ነው የምትመክተው። ሆድህ ላይ የተወረወረው በእጅ ነው የምትመክተው። እሱ የምትመክትበት ሳይንቀጠቀጥ መቼ? በጉብዝና ወራት። ማንን አስብ? ፈጣሪህን አስብ። ያችሁ ቤት ጠባቂዎች ይላል። አምስተኛ ፈጭታዎች ስራ በሚፈቱበት እቺ እንኳን ትገባቸዋል። ምኖች ፈጭታዎች ስራ በሚፈቱበት ሳይፈቱ ፈጭታዎች ስራ ሳይፈቱ ባቄላ ቆልተ ጎርጆም ታረግ የነበረ ሰውዬ ገንፎ ማላበጥ የሚያቅት ሰዓት ይመጣል። ጥርስ እምቢ ይላል አይልም ወይ? በጉብዝና ወራት ፈጣሪ ይናስ። መጽሐፍ ቅዱስ እንዴት ድንቅ መጽሐፍ ነው ቅኖች። መክብብ እንዴት አድርጎ እንደጻፈው። መክብብ ማለት ሶሎሞን ነው። ሰባኪው ይለዋል ራሱ። ሰባኪው እየሰበከ ነው። በጉብዝና ወራት ፈጭታዎች ሳይደክሙ ጥርስ ማኘክ ሳያቅተው። ቅድስናህን ያዝ። ጥርስ ማኘክ ሳያቅተው። የወላለቀ ነገር ይዛ አትምጣ። በጉብዝና ወራት ምን አድርግ? ፈጣሪህን አስብ። ስድስተኛውና የመጨረሻው በመስኮት ሆነው የሚመለከቱ በሚጨልሙበት በአደባባይ ደጆች
የሚዘጉበት ይላል። በመስኮት ሆነው የሚመለከቱ በሚመስለው በመስኮት ሆነው የሚመለከቱ በሚጨልሙበት የአደባባይ ደጆች ሳይዘጉ ይላል። በመስኮት ሆነው የሚመለከቱ የአደባባይ ደጆች ሳይዘጉ ምንድነው? አይናችን ነው። በመስኮት እንደ መስኮት አይደለም። በመስኮት ደጆች ወደ ውጪ የምንመለከትበት እሱ የሚዘጋበት ቀን ይመጣል። ማየት ያቅተናል። ቅድም አይተናል ሌላ ቦታ። ያ ቀን ሳይመጣ በጉብዝና ወራት ምን አደረግ ፈጣሪህን አስቢልና መጨረሻ ላይ ምን ይላል? አፈር ወደ ነበረበት ምድር ሳይመለስ፣ ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪህን አስብ ብሎ ይደበድናል። አፈር ነን እኛ አይደለም? አፈር ነን አይደለም? በል እንግዲህ እኔ ኦሮሞ ነኝ በል፣ እኔ አማራ ነኝ በል፣ እኔ ትግሬ ነኝ በል። የአፈር ፍትግ የለም። ሁላችን አፈር ነው። ከአፈር ፍትግ የተፈጠረ የለም። አንድ ሰው ነው የተፈጠረው። ወንድማማቾች ነው። እኛ ሰው ነን። እግዚአብሔር ይርዳ። ከአፈር ፍትግ የተፈጠረ ምርጥ ሰው የለም። እንደ ክርስትና እናምን ከሆነ ከአንዱ አዳም ነው የመጣ ነው ሁላችን የተወለድንበትን አካባቢ ቋንቋ ለምደናል። በቃ ከአፈር ፍትግ የተፈጠረ እና ከገለባ አፈር የተፈጠረ ሰው እግዚአብሔር ሁላችን ከአፈር ፈጠረን አይደለም ወይ? አፈር ወደ አፈርነቱ ሳይመለስ። ይሄ መጽሐፍ ቅዱስ ለኢትዮጵያውያን ብቻ አይደለም የሚሰበከው፣ ለአሜሪካውያን ይሰበካል። ምን ተብሎ? አፈር ወደ አፈርነቱ ሳይመለስ። ለጃፓናውያን ይተሰበካል። ምን ተብሎ? አፈር ወደ አፈርነቱ ሳይመለስ ተብሎ። ለቻይናውያን ይተሰበካል። አፈር ወደ አፈርነቱ ሳይመለስ። ስለዚህ እንግዳው የሰው ልጅ አንድ አፈር ነው ማለት ነው። የአፈር ፍትግ የለም ማለት ነው። ስለዚህ ወገኖቼ በጉብዝና ወራት ሮጠን አልጠገብንም? ገንዘብ ጨብጠን አልጠገብንም? አንድ ነገር ልንገራችሁ፣ ወርቅ ብንሰበስብ ብንሮጥ ሀብታሞች ብንሆን በወርቅ ሳህን እንበላ እንደሆነ ነው እንጂ ወርቅ የሚበላ ሰው የለም። አለን ወርቅ በወርቅ ሳህን እንበላ ይችላል፣ ግን ወርቁ ላይ አንድ እንጀራ ነው ማለት ከዛ አልፍም ያልፋል ወይ? ብንስገበገብ እግዚአብሔርን ጥለን በዓለም ብንሮጥ ብራም ብንሆን ወርቃም ብንሆን በደንብ ስሙኝ፣ በደንብ ስሙኝ፣ በጭራሽ ምንድን ነው የምንሆነው? ወርቅ ሳህን ላይ ልንበላ ይችላል፣ ወርቅ ግን አንበላ። ወርቅ ሳህን ላይ የምንበላው ስንኝራ ነው አንድ እንጀራ። ስለዚህ በጉብዝና ወራት ፈጣሪ ይመስ እግዚአብሔር ከሁላችን ጋር ይሁን። ቅዳሴ ላይ ያስለቀሰኝን ነገር ጥቂት ነገር ብቻ አነሳለሁ። የትሬዥሪውን ደብዳቤ አንብባችኋል? የጻፈውን ደብዳቤ አንብባችኋል? በፊርማው ላይ አንገኝም ብሎ የኢትዮጵያ መንግስት በድርድሩ ላይ አንገኝም ሲል የጻፉትን ደብዳቤ አንብባችኋል? ልባችሁን ምን ተሰማችሁ? ምን ተጽዕኖውን አይታችኋል? እዛ ውስጥ በመጀመሪያ ደረጃ ትሬዥሪ ምን አገባ? ይሄ አባይ ግድብ ሲጀመር ክቡር ጠቅላይ ሚኒስትር ነፍሳቸውን ያሳርፉና እግዚአብሔር በገነት ክቡር ጠቅላይ ሚኒስትር መለስ ይህን ነገር ሲጀምሩት አንድ ስብከት ሰብኬ ነበር። ታስታውሱ እንደሆነ አላውቅም፣ 10 የአፍሪካ ሀገራትን ሰብስበው በአባይ ተፋሰስ ያሉ 10 ሀገራትን ሰብስበው በዚህ ጉዳይ ላይ ለማሳመን ጥረት ሲደረጉ በዛ ጊዜ ሙባረክ ነው የነበረው እና ትልቅ ፈተና ነበር፣ ቻሌንጅ ነበረባቸው ጠቅላይ ሚኒስትሩ። እና በትልቅ ፈተና ውስጥ እያሉ እግዚአብሔር ብዙ ድንቅ ተአምራት አደረገ። በዚያ ወቅት እሳቸው ከ20 ዓመት በፊት ኢትዮጵያ አፍሪካ አንድነት ድርጅት ጉባኤ ላይ ሄደው የማያውቁ ሰው ለዚህ ሲሉ የሰሜን አፍሪካን ሀገራት ሊቀመንበርነት ማነው ጋዳፊ ጥሮ ያልቻለውን ለመያዝ በዚያ ዓመት ሊሄዱ ነበር። የታችኞቹ ተፋሰስ ሀገራት በሙሉ በገንዘብ ገዝተዋቸው ነበር በኢትዮጵያ ላይ ለማሳመጽ። በተለይ ቡሩንዲ ትመስለኛለች ዱላ ቀረሽ ነበር የገጠመችው ከኢትዮጵያ ጋር በዚያ ጊዜ። እና ትልቅ ቻሌንጅ ነበረባቸው ጠቅላይ ሚኒስትሩ አባይን ግድብ ለማስጀመር። በኋላ ግን ምን ሆነ? እግዚአብሔር ቀደመ፣ ሙባረክ ወደቀ፣ አገሩ የማይሆን ሆነች። ጠቅላይ ሚኒስትሩ ተነስተው ግድቡን በራሳችን ገንዘብ
እንጀምራለን ብለው አስጀምሩ። ወርልድ ባንክን ብድር አስከልክሏቸው ስለነበር ሰማችሁ? ያን ጊዜ ብድር አስከልክለው ሲያበቁ ዛሬ እንደገና ለማደራደር ወዴት ነው የወሰዷቸው? ወደ ወርልድ ባንክ ነው የወሰዷቸው። የውጭ ጉዳዩ የሚያገባውን ስራ ትሬዥሪው እንዲመራ ነው የተደረገው። ትሬዥሪው የጻፈው ደብዳቤ ምን ይላል? ግብጽ ውሉን ለመፈረም በመስማማቷ እናመሰግናለን። የኢትዮጵያንን መንግስት፣ ባለድርሻ አካላት፣ ህዝቡን አሳምኜ ብላ ማለቷንም አክሴፕት እናደርጋለን፣ ግን አሱን አስፖስብል መፈረም አለባት ይልና ከታች ምን ግዴታ አስቀምጣል? ይህ ፍርሚያ እስኪጠናቀቅ ድረስ ውሃውን መሙላት አይቻልም። ግድቡ በዓለም አቀፍ ባለሙያዎች እስኪጠናና እስኪመት ትእዛዝ ነው የሚሰጥ። ደሃ ሀገር ናታ። ኢትዮጵያ ግን ደሃ አይደለች። እግዚአብሔር አምላኳ ነው። እግዚአብሔር አመላኳ ነው። ጠላቶቿ አንፈር ይልሳል። እንደው እኔ ጠቅላይ ሚኒስትር መለስ የነበሩ ጊዜ ሙባረክ ሲወድቅ አይቼዋለሁ። ሙባረክ ወድቆ ነው ግድቡ የተጀመረው። የእግዚአብሔር ተስፋና ራእይን በዛ ውሃ ላይ እንደነበረ ሰዎች ጸልየው ሄደው ዘይት እንደረጩበት የነበራቸው ሰዎች ሰብክ ያለው በዚህ ጉዳይ ብዙ ሰዎች በአባይ ግድብ ላይ ይጸልዩ እንደነበረ አውቃለሁ። ዛሬም ብዙ ሰዎች በዚህ ላይ ይጸልያሉ። እግዚአብሔር ነው የሰራ ያን። አሁንም ደግሞ የሚሆነውን ታያላችሁ። እግዚአብሔር ኃያል ነው። እግዚአብሔር ኃያል ነው። እግዚአብሔር ታላቅ ነው። ክብር ለእግዚአብሔር ይሁን። ስለዚህ ያንን የህፃናትን ነገር ያደረጉባት ነገር ፊቴ ላይ የመጣ በገዛ ውሃዋ አንድ ነገር ልንገራችሁ። ምንም እኮ አላሉ። በአራት ዓመት ውሃውን ሞልተን እንጨርስ ነው ያለ አይደል? አይ አይሆንም። በስንት ዓመት ነው ሞልታችሁ መጨረስ ያለባችሁ? በአስራ ሁለት ዓመት። በመሀል ስንት ዓመት ጋፕ አለ? ስምንት ዓመት። በኢኮኖሚ ከኢትዮጵያ ግብጽ በብዙ እጥፍ ትሻላለች። በዚሁ አባይ ውሃ ደሃ ህዝባችንን እንጀራ አብልቶ ለማሳደር ከደሃ ህዝብ ላይ ይሄን ስምንት ዓመት ለህዝቡ ኢኮኖሚ የሚውለውን በአባይ ግድብ የሚገኘውን ክፍተት ማን ነው የሚሸፍነው? ከደሃ ላይ ቀምቶ ለሀብታም ይሰጣል? እሺ ውሃው በ12 ዓመት ይሞላል ነው ኢትዮጵያ ያቀደችውን የስምንት ዓመት ለህዝቧ የሚሆነውን የሚከፍላት ማን ነው የሚሰጣት? እሷ ትራብ፣ ደሃ ናት። ስትራቴጂ የሚጠቅመን እኛን ለአሜሪካ ከኢትዮጵያ ትጠቅማለች፣ ግን ከኢትዮጵያ ማን ትጠቅማለች? የበለጠ ኢጅፕት ትጠቅማለች። ስለዚህ ሁሉ ሰው የሀገሩ ኢንተረስት ነው ተከትሎ የሚሄደው እና ደሃ ላይ መደምደም እግዚአብሔር ይፈርዳል። ትሬጀሪ የሚያስገቡት ገንዘብ ይፈልጋሉ ብለው ድሮውንም በራሳችን ባለሙያዎች በራሳችን ገንዘብ እንሰራለን ብሎ ጠቅላይ ሚኒስትሩ ሲጀምረው ወርልድ ባንክ ብድር ከልክሎ፣ አሁን ደግሞ ይህንኑ ነገር ለማድረግ ወስደው የት ነው የከተቱ? ወርልድ ባንክ። ስለዚህ ሳቦታጅ አለና ልትጸልዩ ይገባል። እንደ ሀገር አብረን ልንቆም ይገባል። እግዚአብሔር ይርዳል። በዚህ መከፋፈል አይገባም። ልናለቅስ ወደ እግዚአብሔር። የኢትዮጵያ ተስፋዋ እግዚአብሔር ነው። ኢትዮጵያ እጆቿን ወደ እግዚአብሔር ዘረጋለች። ክብር ለእግዚአብሔር ይሁን። በእግዚአብሔር እናሸንፋለን፣ በእግዚአብሔር ድል እናደርጋለን። አምላካችን ኃያል ነው እና እሱ ነው ኢሞሽናል አርጎኝ የነበረ እንጂ ሌላ ነገር ሆኜ አይደለም። የሀገሬ ነገር ደግሞ እኔ እንግዲህ አላቅም፣ ወይ የናፈቅኩ እንደሆን ወይ መመለስ ፈልጌ እንደሆን ነገሩ። እኛም ወደ ፖለቲካው መግባት ያለብን ይመስለኛል። አሁን መርዶ ላርዳችሁ አንድ ቤት ሰርቼ በሚቀጥለው ምርጫ አመልጥኝ።